أما بعد، السلام عليكم ورحمة الله وبركاته. ያው በተሰጠኝ ርዕስ መሰረት ከረመዳን በኋላ ጽናት የሚል ነው። ኢንሻአላህ እንግዲህ አላህ ተውፊቁ ከሆነ እንግዲህ ያው ለማቅረብ እሞክራለሁ። በአጠቃላይ ረመዳንን እንግዲህ በጥሩ ሁኔታ አሳለፈን ለዚህ ተወፈቀን የተለያዩ ኢባዳዎችን እየሰራን አልፈናል። ከጾም ጀምሮ ቁርአን መቅራት፣ ለይል መቆም፣ ሰላተ ተራዊህ፣ ሰላተ ተሐጁድን ያ ሁሉም ቂያመ ለይል ነው። አንድ በቂያመ ለይል ውስጥ ነው የሚገባ። በአጠቃላይ ሰደቃ፣ ሚስኪን ማብላት፣ ጾመኞችን ማስፈጠር፣ ዚክር፣ የተለያዩ ዒባዳዎችን እየሰራን ነበረ። ከዛ በኋላ ግን ዒዱ ያው ሊገባ ትንሽ ነው የቀረው። በስተመጨረሻ ላይ ምን መሆን አለብን ነው? ምን ይላሉ? መጀመሪያው ረመዳን ላይ ጠንክሮ ተጠናክሮ በርትቶ ተበራቶ ኢባዳ እየሰራ ያለ ሰው መጨረሻ ላይ መዘናጋትና መሰላቸት መሳነፍና መታከቱ የዛ ምሳሌ እርሻ እንደሚያርስ ገበሬ ነው። አርሶ ከዛም በኋላ ዘር ዘርቶ ከዚያም መጨረሻ ላይ በማጨሪያው ሰዓት ዝም ብሎ በከንቱ እንደተው ይቆጠራል ማለት ነው። ምክንያቱም ኢነመል አዕማሉ ቢልኸዋቲሚ፣ ስራ ስራ የሚባለው አፈጻጸሙ ነው፣ ድምዳሜው ነው፣ ፍጻሜው ነው። መጨረሻው ሲያምርና ሲሰምር ብቻ ነው። ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ኢነመል አዕማሉ ቢልኸዋቲሚ፣ ኢነመል አዕማሉ ቢልኸዋቲሚ፣ ስራዎች ከስራ የሚመደቡት የሚቆጠሩት አላህ ዘንድ ተቀባይነት የሚኖራቸው ድምዳሜያቸው ነው፣ በድምዳሜዎቻቸው ነው፣ መጨረሻቸው ላይ ነው። ሰውየው ሰግዶ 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 ለምሳሌ ዞህርን ሰግዶ ከማሰላመቱ በፊት ቢያመልጠው አራቱም ረካ ውድቅ ይሆናል ማለት ነው። ጹሞ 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 ሁለት ደቂቃ ሶስት ደቂቃ ሲቀረው ፀሐይ አለመግባቷን እያወቀ በደንብ እያወቀ ማለት ልብ በሉ፣ እያወቀ በቃ አልቻልኩም ብሎ ውሃውን ግጥም ቢያደርግ ሙሉ ቀን ይጾመው። 12 ሰዓት ሊሆን ይችላል፣ 13 ሰዓት ሊሆን ይችላል፣ 14 ሰዓት ሊሆን ይችላል፣ እንደ ቀኑ ርዝመት ማለት ነው። ያ ሁሉ ሰዓት የጾመው ጾም ከንቱ ይሆናል ማለት ነው። እንደዚሁም ኸይር ስራ ላይ ሰውነታችን ነፍስያችን ከተላመዱ በኋላ በስተመጨረሻ ላይ እየላሉ እየላሉ እየቀነሱ ቸል እያሉ መምጣት ያስወቅሳል። ምንም ሱና ቢሆን ረሱል ሰለላሁ ዐለይሂ ወሰለም ምን ብለው ነበር? ያ አብደላህ ምን አሉ? ያ አብደላህ አብደላህ ሆይ ላ ተኩን ሚስለ ፉላን ላተኩን ሚስለ ፉላን እንደ ገሌ አትሁን አሉ። አብደላህ ሆይ እንደ ገሌ አትሁን። ለምንድን ያሉት? ካነ የቁሙ ሚነ ሌይሊ ፈተረከሁ ሌይሊ ቆም ነበር፣ ሰላት እየሰገደ እየቆመ ሱጁድ እኮ እያደረገ ሌይል ለሰላት ይቆም ነበረ። ከዚያስ እርግፍ አርጎቶ አብደላህ ሆይ እንደ ገሌ አትሁን፣ ሌይል ይቆም ነበር እርግፍ አርጎቶ። ስለዚህ አላህን መገዛት ዒባዳን እሱን ማምለክ ከተላመድንና ከሰውነት ነፍሳችን
ከተዋሃደን በኋላ እርግፍ አርጎ መተው በጣም ያስወቅሳል ማለት ነው። ከዚህ ሐዲስ ምን ረዳው? ስለዚህ ምን መሆን አለብን? እንግዲህ አቀባበላችን እንኳን ካሳመርን አሸኛኘትም ማሳመር አለብን። አቀባበል እንኳን ባይሳካልን አሸኛኘቱንም ማሳመር አለብን። ከዚያም በኋላ እንግዲህ ወደ ነበርን በነበርንበት ሁኔታ መቀጠል አለብን። አንዳንድ ጊዜ ሰዎች ተውበት ማለት ወደ አላህ መመለስ ማለት ከወቅት ጋር የተያያዘ አድርገው ከሆነ ሙናሰባ ጋር አድርገው ያስቡታል። አይደለም፣ ረመዳን ስለመጣ ብቻ ተውበት አድርገን ከረመዳን ጋር አብረን የምንወጣ ከሆነ ከባድ ነው። ምክንያቱም አላህ ስብሓነሁ ወተዓላ የረመዳንም አምላክ ነው፣ የሸዋልም አምላክ ነው፣ የዱልቀዕዳ አምላክ ነው፣ የዱልሕጃ አምላክ ነው፣ የሙሐረም አምላክ ነው፣ የሁሉ ወራት አምላክ ነው፣ የሁል ጊዜ አምላክ ነው። አላህን የምንገዛው እስከ መቼ ነው? ለረመዳን ብቻ። ለይሰ ሊዓመል ልሙእሚኒ ጋየቱን ዱነል መውት። እንግዲህ ለሙእሚን ስራ የመጨረሻ የሆነለት ነገር የለም። ምን ሲቀር? ሞት። በቃ ሞት ብቻ ነው የሙእሚን ስራ የሚያቆመው። የመጨረሻው ፌርማታ ሞት ነው እንጂ የተወሰነ ጉዞ አይደለም። ተጉዞ የሚጨርሰው የተወሰነ ሁኔታ በዚህ ሁኔታ ላይ ብሎ የሚያበቃ የሚጠናቀቅና የሚያልቅ አይደለምና፣ ስለዚህ እዚህ ላይ በጣም ትኩረት ልናደርግ ይገባል። ወይን ካነ ረመዳን ረመዳን እንግዲህ እንደ ዩኒቨርሲቲ ብናስበው በረመዳን ውስጥ እንግዲህ ቁርአንን መቅራት ችለናል፣ አልሐምዱሊላህ። ጾም መጾም ችለናል፣ አልሐምዱሊላህ። ለይል መቆም ተራዊህ ተሃጁድ መስገድ ችለናል፣ አልሐምዱሊላህ። አዝካሮችን ማለት ችለናል፣ ሰዎችን መመገብ ችለናል። እንግዲህ ቤተሰብ ጋር ግንኙነታችን ጠንክሯል። በጣም የሚያስደስት ነው፣ አልሐምዱሊላህ ነው። ይሄ እንግዲህ ምን ሆን ማለት ነው? ትምህርት ወሰድን ማለት ነው። ትምህርት ተማሪ ከተማረ በኋላ ሲመረቅ ምንድን ነው የሚያደርገው? ስራ ፍለጋ ይሰማራል። ምን ያደርጋል? ወደ ስራ ፍለጋ ነው የሚማረው የሚመሰማራው። በቃ ዲግሪን ይዣለው፣ ማስተርሴን ይዣለው፣ ዶክትሬቴን ይዣለው፣ ፒኤችን ይዣለው ብሎ በእሱ እየተደነቀ ጠዋት ማታ የእሱን ትዝታ እያነሳ አይቀመጥም። በጣም ጭንቀት ነው። ስራ ካላገኘ ጭንቀት በጭንቀት ይደራረብበታል። ዋናው የሚፈለገው ተግባሩ ነው። ዋናው የሚፈለገው ምንድን ነው? ተግባሩ ነው። በዛ መጽናቱ ነው። ስለዚህ ነው የስራ ልምድ ይጠየቃል። ስራ ሲፈልግ እንግዲህ የሆነ ሰሞን ሰራ ተወው፣ ስድስት ወር የሆነ ነገር ሰራ፣ ሌላ ስድስት ወር ሌላ ነገር ሰራ፣ በሌላኛው ስድስት ወር ሌላ ነገር ሰራ። ይህ ሰው የስራ ልምድ አለ ይባላል? አይባልም። ምክንያቱም አልጸናበትም። ወረት ነው ማለት ነው። ሰሞነኛ መሆን አይገባንም እኛ ሰሞነኛ መሆን አይገባንም እኛ። ስለዚህ ሁልጊዜ ነው አላህን መገዛት ያለብን። አላህን ከወፈቀን አላህን ማመስገን የለብንም እንዴ? ወሊቱክ ሚሉ ልዒዳ ብሎ አላህ ስብሓነሁ ወተዓላ ወሊቱክ ሚሉ ልዒዳ ወሊቱከቢሩ ላህ አላ ማ ሀዳኩም ወለዓለኩም ተሽኩሩን። ልክ ረመዳን ሲጠናቀቅ ምን እንድናደርግ አላህ አዘዘ? ወሊቱክሚሉ ልዒዳ ቁጥሩን ሙሉ ያጓደላችሁትን በተለያየ ዑድር ያላሟላችሁትን በቀጣዩ ጊዜ አሟሉ። ወሊቱከቢሩ ላህ አላ ማ ሀዳኩም አላህ ለዚህ ስለወፈቃችሁ እሱን ልታልቁ ነው። የዒድ ጊዜ እንግዲህ ተክቢራ ተደንግጓል ማለት ነው። ዒዱ ነገ ሲባል ምሽቱ ላይ ፀሐይ ከጠለቀች ጊዜ ጀምሮ ታዟል ማለት ነው። ይሄ አላ ማ ሀዳኩም ወለዓለኩም ተሽኩሩን አላህን ታመሰግኑ ዘንዳ ሹክር ያስፈልጋል።
ምን ያስፈልጋል? ሹክር። ሹክር ምስጋና ነው። ምስጋና አራት ማዕዘን ሶስት ነገር ነው። አንደኛው የቀልብ ምስጋና አለ። ሁለት የምላስ ምስጋና አለ። ሶስት የምላስ ሰውነት ምስጋና አለ ማለት ነው። የቀልብ ምስጋናው ምንድነው? ከአላህ መሆኑን ማመንና መቀበል ነው በውስጣችን። የምላስ ምስጋና አልহামዱሊላህ ማለት ነው። ያካል ምስጋና ደግሞ ምንድነው? ተግባር ላይ መገኘት ነው። ረሱል ሰለላሁ ዐለይሂ ወሰለም كان يقوم من الليل حتى تتفطر قدبا رسول صلى الله عليه وسلم እግራቸው እስካብጥ ድረስ ይቆሙ ነበር። ليل ሰላት በጣም ይቆሙ ነበር። ምን እስኪሆኑ ድረስ? እግራቸው እስካብጥ ድረስ። ታዲያ ባንድ ረካ ሱረቱል በቀራ ይጨርሳሉ ይቀጥላሉ። ሩኩም እንደዛው ሱጁዱም እንደዛው ነው። አብዱላህ ኢብኑ መስዑድ አንዴ ተከትሎ አልቻለ። ከዛ አይሻ ረዲየላሁ ዐንሃ ምን አሰቃዩት አለች። ምን አሰቃዩት? قد غفر الله لك ما تقدم من ذنبك وما تأخر الله እንግዲህ የምትፈልገውን አሳክቶልሃል። ያለፈውንም የወደፊቱንም ከወንጀልም ሮአልና ምሮታልና ምን ይሁሉ ስቃይ ምን አመጣ? በቃ አፈላኩኑ አብደን ሸኩራ። አላህ ይሁሉ ሲውልልኝ እኔ ታዲያ አመስጋኝ ባሪያው አልሆነምን? አላህ ይሁሉ ሲውልልኝ እኔ አመስጋኝ ባሪያው አልሆንም ወይ ያሉ። አላህ ውለታ ሲውል ከኛ ምንድነው የሚጠበቀው? ምስጋና። አላህ ምን አለ? ማ የፍዓሉ ላሁ ቢዓዛቢኩም ኢን ሸከርቱም ወአመንቱም ወካነ ላሁ ሻኪረን ዓሊማ። አላህ እናንተን በመቅጣቱ ጀሃነም ውስጥ ከቶ አስገብቶ በማሰቃየት በመቅጣቱ የእናንተ ስቃይ፣ የእናንተ ሰቆቃ፣ የእናንተ መከራ ምንም አያደርግለትም። መቼ? ኢንሸከርቱም ካመሰገናችሁ፣ ወአመንቱም ካመናችሁ። ወካነ ላሁ ሻኪረን ዓሊማ፣ አላህ አመስጋኝ የሆነ ፍጹም አዋቂ የሆነ ጌታ ነውና። ስለዚህ እኛ ካመሰገን ነው የእኛ ቅጣት ለሱ ምን ያደርጋል? ከጀሃነም የምንጠበቀው በምንድን ነው? በማመስገን ነው። ምስጋና ማለት ታዲያ ምንድን ነው? አላህ ስብሃነ ወተዓላ እንደተናገረው ነው። አላህን መገዛት እንደሆነ ጠቅሶታል። ወለቀድ ኡሕየ ኢለይከ ወኢለ ለዚነ ሚን ቀብሊከ ለኢን አሽረክተ ለያሕበጠነ ዓመሉክ ወለተኩነነ ሚን አልኻሲሪን በሊላህ ፈዕቡድ ወኩም ሚን አሻኪሪን። ለአንተም ይሁን ከአንተም በስተፊት ባለፉት መልእክተኞች መልእክት መጥቷል፣ ተስተላልፏል። ብታጋራ ኖሮ ስራህ ይበላሽ ነበር። ፈጽሞ አታጋራም እንጂ ብታጋራ ኖሮ ስራ ይበላሻል። በመበላሸት ብቻ አይቆምም። ምን ይሆናል? ከዚያ አኺራ ላይ ደግሞ ዘላለም ከሚከስሩት ከጀሃነም ሰዎች ትሆን ነበረ። ይልቁንም እንግዲህ በሊላህ ፈዕቡድ፣ ይልቁንም አላህን ብቻ ተገዛ። ወኩም ሚነ ሻኪሪን ከአመስጋኞቹም ሁን። አመስጋኝ ለመሆን አላህን በብቸኝነት መገዛት፣ ከሽርክ መራቅ ያስፈልጋል ማለት ነው። አመስጋኝ ማለት አላህን መገዛት ነው። ረሱል ሰለላሁ ዐለይሂ ወሰለም አመስጋኝነታቸውን የገለጹበት እንግዲህ ሌሊ ቆሙ ነበር። እኛስ ኢለም ተኩኑ ሚትለሁም ተሸበሁ ቢልኪራም ፈኢነ ተሸቡሀ ቢልኪራም ይፈላሁ። እንደነሱ መሆን ቢያቅታችሁ በታላላቅ በመልካም ሰዎች ተመሳሰሉ። ከነሱ ያው ስኬት ነው ከነሱ ጋር መመሳሰሉ። መሆን ቢያቅት መመሳሰል ሊያቅተን አይገባም። ከሆነው ዒባዳ የሆነው ድርሻ ሊኖረን ይገባል። በጣም የሚያሳዝነው ነገር
እኛ ዘንድ ያለው ነገር ረመዳን አለቀ ማለት ሁሉ ነገር አለቀልን የጀነት ተብለን ሰርተፊኬት የተሰጠን ይመስላል ማለት ነው። ከዛ በኋላ አለቀ خلاص አይደለም እንደዛም አይደለም እንደዛማ ቢሆን ረሱል ሰለላሁ ዐለይሂ ወሰለም ያ ሁሉ ሌሊት ባልቆሙ ነበር። ለኛ ትምርት እኮ ነው። ሰሃቦች ሪድዋኑላሂ ተዓላ አለይሂም አጅማኢን ቀኑን እየተራቡ ወዳቸው ላይ ድንጋይ አስረው እንደዛ ሆነው ኢባዳቸውን እየሰሩ እንደዛም ሆነው እንግዲህ አይተማመኑም ነበር። والذين يؤتون ما أتوا وقلوبهم وجلة بلوان እነዛ በመጡበት ተግባር መተው ይሰሩትን ኢባዳ ሰርተው ልባቸው ግን አላህ ይቀበለና አይቀበለንም በሚል ስጋት ውስጥ የተሞሉ ናቸው ይላል። አይሻ ረዲየላሁ ዐንሃ ረሱልን ሰለላሁ ዐለይሂ ወሰለም ጠይቃ ነበር። ምን አለች? እነዚህ ኸምር የሚጠጡ ዚና የሚሰሩ የሚሰርቁት ናቸው? አይ ኢባዳ ሰርተው አላህ ይቀበለኛል ወይስ አይቀበለኝም ብለው የሚሰጉት ናቸው። ወላ ያመኑ መክረላህ ኢላ አልቀውሙል ኻሲሩን ያላህን ሴራ የሱን አደጋና ማአት ሴራ አማን አይሆንም ከሳሪዎች ሰዎች ቢሆኑ እንጂ። ያላህ ምን ታደርገኛለህ ማለት ሲገባ በሙሉ መንፈስም ብሎ እንደፈለገ ሆኖ አይሆንም። እንደፈለግን ሆነን አማኒ ከንቱ ምኞት አይሆንም። ስለዚህ ወደ አላህ እንመለስ፣ አላህን እናስተውስ። ስለዚህ ያው እንግዲህ ሰዎች መስመር በለቀቁ ቁጥር በዛው መስመሩ ይጠፋባቸዋል። አላህ ፈለማ ዛጉ አዛግ አላሁ ቁሉበሁም በጠመሙ ጊዜ አላህ ቀልባቸውን አጠመመው። ቀልባቸውን ያጠመመው ለምንድን ነው? እነሱ ስለጠመሙ ነው። ጀዛ ነው ማለት ነው። መስመር ሲለቁ በዛው እንግዲህ ጠመው ቀሩ ማለት ነው። መስመር መልቀቅ ማለት ምንድን ነው? የለመደውን ኢባዳ መተው ማለት ነው። የለመደውን ኢባዳ መተው ከባድ። ስለዚህ ያው ወላ ተኩኑ ከለቲ ነቀደት ገዝለሃ ሚን ባዕድ ቁወቲን አንካታ ብሏል አላህ ሱብሃነሁ ወተዓላ። ስለ አንዲት አሳዳሪ ነው የሚናገረው። ሴትዮዋ ጌታ ናት ማለት አሳዳሪ ናት። በስሯ ብዙ ባሪያዎች አሏት። ከዛ ምን አደረገች? ጥጡን እንዲፈትሉ አደረገች። ጥጡን እንደገና እንዲያስተካከሉ ካስተካከሉ በኋላ እንዲሰሩ አደረገች። ከሰሩ በኋላ ልብሱን ከሰሩ በኋላ ሸማ ከሰሩ በኋላ ብትንትን እንዳደረገች እንደሷ አትሁኑ አትበታትኑ ከሰበሰባችሁ በኋላ ይላል አላህ ሱብሃነሁ ወተዓላ። ስለዚህ እኛ እንግዲህ የእንደዚህ አይነት ሰው ምሳሌ ምንድን ነው? መንገድ ላይ ሲሄድ ወደሚፈልገው መንገድ መሄዱን ትቶ በዛው ቆሞ የቀረ ወደ ፈለገበት ሳይደርስ ወይም በዛው የተመለሰ ማለት ነው። ስለዚህ ወደ ነጃት የሚደርሱት ወደ ነጃው መንገድ ነፃ መውጫት የሚችሉ ከጀሃነም መዳኛው ጀነት ማግኛውን መንገድ የአላህ ውዴታ የሚያገኙት ጉዟቸውን የቀጠሉ ናቸው። የቆሙ ወይም የተመለሱ አይደለም። ወደ አላህ ጉዟቸውን በዛው ያቀኑ ናቸው። ስለዚህ እንግዲህ ጽናት ያስፈልጋል ማለት ነው። ኢስቲቃማ የሙእሚን ምልክት ነው። ወረተኝነት ደግሞ የሙናፊቅ ምልክት ነው። ስለዚህ እኛ ከሙእሚኖች እንድንሆን መጣርና መበርታት አለብን። ታዲያ ጽናት ካለን ምን አለን? አላህ ሱብሃነሁ ወተዓላ ምን አለ? إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. النزيا أملاكاتن الله نويلو كسوچ إماننا ماننا ملك جيتاتن الله بچان ويلو بسو يامنو بسمنة لاي يسأنو ثم استقاموا كزيان بسو تزاز لاي ቀጥ ያሉ ያላወላወሉ ወዲሁ ኋላ ወደፊት ወደ ግራ ወደ ቀኝ ያላሉ ቀጥ በዛው ጸንተው የቀጠሉ ማለት ነው። እስከ ሞት ድረስ ተተነዘሉ عليهم الملائكة መላእክቶች ሩሃቸው ልትወጣ ስትል ይወርዳሉ።
አላ ተኻፉ ምንም አይነት ስጋት አይግባችሁ ስጋት አይሰማችሁ አትፍሩ አትስጉ በማለት ወላ ተህዘኑ አትዘኑ አትተክዙ በማለት ወአብሽሩ ቢልጀነት التي كنتم توعدون ዱንያ ላይ ቃል ሲገባላችሁ የነበረውን ጀነት አብሽሩ ብለው ያበስሯችኋል ደስታ ይሄ ያለላችሁ ብለው ደስታ ይነግሯችኋል ያበስሯችኋል ማለት ነው نحن اولياؤكم في الحياه الدنيا የናንተ ረዳት ወዳጅ ነን በዱንያ ላይ وفي الاخره باخرام تمر ولكم فيها ولكم فيها ولكم فيها ما تشتهي انفسكم نفساتو ذا جنت وسط نفساتو يفلغچو نجر انديت ما تكرم كلهم لنانته نو ولكم فيها ما تدعون يا انغدي تزغاجلاچو يونو نجر كله لنانته نو نزولن مستنگدو نو مستنگدو مستنگدو انغدي دنيا لاي انديت نو بدستا بفشتان دس يلال ለየት ያለ ነው ከሰው ሲሆን ካላህስ ሚን ገፉር ረሂም በጣም ማሪ በጣም አዛኝ ከሆነው አምላክ የሱ መስተንግዶ ነው ቁጥር ስፍር የለው ማላ አይን አዕደቱ ለዒባዲ ብሎ አላህ ሱብሃነሁ ወተዓላ ለባሪያዎች ያዘጋጅቻለሁ ማላ አይን ራአት አይኑ عين ايتاو ماتاكون عين ايتا ماتاكون ولا اذن سمعت جورو سمتا ماتاكون ولا خطر على قلب بشر بسو لبوست ول بلو تاسبو باسابال ول بلو ماك بكا عند افتا متو ماك يهيب تبلون دو لبال ماشن ليوس اقا ለባሪያዎች ያዘጋጅቻለሁ ብሏል ያንን እንግዲህ ማግኘት የሚቻለው ወጣ ገባ በማለት አይደለም ግራ ቀኝ በማለት አይደለም ወደፊት ወደኋላ በማለት አይደለም ቀጥ ብሎ በጽናት እስከ መጨረሻው በመቀጠል ነው ስለዚህ እንግዲህ ከኛ የሚጠበቀው ጽናት ነው كسفيان بن عبد الله رضي الله عنه عند تنغرو مسلم بزغبوت حديث منالو سفيان بن عبد الله يا رسول الله قل لي في الاسلام قولا لا اسال احدا غيرك بقى اسلمنا لاي عندي قال نو مفلغو عندم سو ما لطيقون قل امنت بالله ثم استقم በአላህ ምኛለው በል ከዚያ ቀጥበል ነው መጀመሪያ ኢማን ነው መጀመሪያ ተውሂድ ነው ከዛስ በኋላ ጽናት ነው በአላህ ትእዛዝ ላይ መጽናት ነው ኢስቲቃማ ምንድነው ጽናት ማለት ምንድነው አላህ ሱብሃነሁ ወተዓላ በመታዘዝ ላይ ያዘዘውን በመታዘዝ የከለከለውን በመከልከል እሱን በመገዛት ላይ መዘውተር ነው ስለዚህ ምንድነው ስለዚህ ምንድነው ወአቡድ ረበከ ሐታያት የከልየቂን እርግጠኛ ሞት እስኪመጣ ድረስ አምላክህን ተገዛ ብሏል ተውበት ማለት እንግዲህ ቀደም እንደተነገረው ከተወሰነ ጊዜ በኋላ የሚሆን ነገር አይደለምና ለተወሰነ በተወሰነ ሁኔታ ላይ የተያዘ አይደለም ሁልጊዜ የሚያስፈልግ ቋሚና ዘውታሪ ነው ማለት ነው እዚህ ጋር እንግዲህ ከስራ በኋላ የሚነሳው ጥያቄ ምንድነው ሊነሳ የሚገባው ነጥብ ምንድነው በቃ አላህ ይቀበለኛል አይቀበለኝም የሚለው ነው ትኩረት የሚያደርጉት ይሄን ነበር ማለት ነው ምክንያቱም الذي خلق الموت والحياه ليبلوكم ايكم احسن عملا تبارك الذي بيد الملك سلطان مولو لمولو سلطان يمجمريا يمجرشاو
የሁሉ ሙሉ ነገር ስልጣን የዘላለም ስልጣን በእጅ የሆነው ጌታ ተባረከ። የላቀና የጠራ ሆነ። ስሙ ሲጠራ ደግሞ በረካ ይገኛል ማለት ነው። አለዚ ቢየዲህ ልሙልክ፣ ስልጣን ሁሉ በእጁ ነው። ወሁወ አላ ኩል ሸይን ቀዲር፣ ሁሉ ነገር ቻይ ሆነ። አለዚ ኸለቀ ልመውት ወልሐያት፣ ሞትና ህይወትን ፈጠረ። ለምን? ሊየብሉወኩም አይኩም አሕሰኑ አመላ፣ ሊፈትናችሁ ሊሞክራችሁ ነው። የትኛችሁ ነው ስራ የምታሳምሩ የሚለው አሕሰኑ አመላ የሚለው ፉዳይል ኢብኑ ኢያድ አኽለሰሁ ወአስወበሁ ብሏል። በጣም ለአላህ ተብሎ የተሰራና በጣም በትክክል የሆነ አልአመል ኢዛ ለም የኩን ኻሊሰን ለም የኩን መቅቡለን። ኻሊስ ለአላህ ተብሎ ካልተሰራ ተቀባይነት የለውም። ወኢዛ ካነ ኻሊሰን ወለም የኩን ሰዋበን፣ ኢኽላስ ኖሮት ትክክል ረሱሉን ሰለላሁ ዐለይሂ ወሰለም ያልተከተሉበት ከሆነ አይቀበልም ማለት ነው። ሁለቱ እንግዲህ ግድ ነው። ታዲያ በዛ መልኩ ነው ወይ እየሰራ ነው? አላህ የሚቀበለው ስራ ነው ወይ የሚለውን ማሰብ አለብን ማለት ነው። ስለዚህ ወሚን አላማቲ ቀቡል ልዓመል፣ አንድን ስራ አላህ የመቀበሉ ምልክት አልሐሰነቱ ባዕደ ልሐሰና፣ ከመልካም ስራ በኋላ መልካም ስራ ሲከተለው ነው። ረመዳናችንን አላህ ተቀበለ የምንለው መቼ ነው? ከረመዳን በኋላ ያለን ሁኔታችን የተስተካከለ ሲሆን ነው። አህዋላችን ጥሩ ሲሆን ነው። ያማረ የሰመረ ሲሆን ነው ማለት ነው። ሐጅ አድርገን እንደሆነ ከሐጃችን መቀበሉ ምልክት ከሐጅ በኋላ ያለን ሁኔታ ጥሩ ሲሆን ነው ማለት ነው። ወለዚነ እህተደው ዚያደሁም ሁደን ወአታሁም ተቅዋሁም፣ እነዛ በአላህ መስመር ላይ የገቡ ገልጸነዋል። በአላህ መስመር ላይ የገቡ በእሱ መስመር ላይ የገቡ ሂዳያ ላይ የሆኑ ከመስመር ውጭ የሆኑ አይደለም። ዛደውም ሁደን፣ አላህ ሂዳያን ይጨምርላችኋል፣ ኢማንን ይጨምርላችኋል፣ ኸይር ነገር ይጨምርላችኋል። ወአታሁም ተቅዋሁም፣ ተቋቸውን ይሰጣችኋል። ትልቁ ጋያ ምንድን ነው? አላህን መፍራት ነው። በቃ ለዓለኩም ተተቁን፣ አላህ እንድትፈሩ ነው ብሏል። ጾም የተደነገገው ለዓለኩም ተተቁን፣ አላህ እንድንገዛ ሲያዘን አላህ እንድትፈሩ ነው አለ። ሰላት፣ እነ ሰላት ተነሃ አኒል ፋሻኢ ወል ሙንከር፣ ከጸያፍ ነገር ከመጥፎ ነገር ትከለክላለች ብሏል። አላህን የሚፈሩ ሰዎች የሚሰግዱ ናቸው። አላህን የሚፈሩ ሰዎች እንግዲህ በገይብ የሚያምኑ ናቸው ብሏል። አላህን የሚፈሩ ሰዎች ሰላትን ደንብና ስርዓቱን አሟልተው አዘውትረው የሚሰግዱ ናቸው ብሏል። አላህን የሚፈሩ ሰዎች ከሰጠናቸው የሚሰጡ ናቸው ብሏል። አላህን የሚፈሩ ሰዎች እኔ ባወረድኩትና ከዛም በፊት በተወረደው ኪታቦች የሚያምኑ ናቸው ብሏል። በመጨረሻ ቀን የሚያምኑ ናቸው ብሏል። ኡላይካ አላ ሁደን ሚን ረቢሂም፣ አለ መጨረሻ እነሱ በጌታቸው ቀጥታ መንገድ ላይ ናቸው። ወኡላኢከ ልሙፍሊሑን፣ ስኬታማዎች እነሱ ናቸው። የሚፈልጉትን ነገር አግኝተው ከሚፈሩት ከሚሰጉት ነገር ድነው ስኬታማ የሚሆኑት እነሱ ናቸው ብሏል። ስለዚህ ሂዳያ ነው። መስመር ላይ ከተገኘን አላህ ሂዳያውን ይጨምርልናል። ምክንያቱም መን ተቀረበ ኢለይ ዚራዕን፣ የስንዝር ያህል ወደ እኔ የቀረበ የክንድ ያህል እቀርበዋለሁ፣ የክንድ ያህል የቀረበ እንደዛው ቀርበዋለሁ ብሏል። እኛ ትንሽ ከእኛ ትንሽ ነው የሚጠበቀው፣ አላህ ብዙውን ያደርግልናል ማለት ነው። ስለዚህ እኛ ከውስጥ ተነሳሽነት ከሌለ ግን ወለው ዓሊመ አላሁ ፊህም ኸይረን ላስማዕሁም፣ አላህ ውስጣቸው ኸይር መኖሩን ቢያቅ ኖሮ እንደሌለ ስላወቀ ነው። ላስማዕሁም አይ ላፋመሁም፣ ሐቁን እንዲሰሙ እንዲረዱ ያደርጋቸው ነበር። ወለው አስማዕሁም፣ ግን ውስጣቸው ኸይር ስለሌለ ቢያሰማቸውም ቢያስገነዝባቸው ወተወለው ወሁም ሞሪዱን፣ አፈንጋጮች ሆነው ዞር ይሉ ነበር። ዞር ብለው አፈንጋጮች ይሆኑ ነበር፣ ዞር ብለው አፈንጋጮች ይሆኑ ነበር ብሏል። ስለዚህ ታዲያ ለዚህ የሚዳርገን ምንድን ነው? ጽናት እንዳይኖረን የሚያደርገን ነገር ምንድን ነው? አንደኛ ስራችንን ትልቅ አድርገን ማግዘፍ ማለት ነው። ትንሽ ስንቀራ እንግዲህ ትንሽ ከተማ ላይ ያለ ሰው በትንሽ ካፒታል ሲንቀሳቀስ
ከሱ በታች ያሉትን ሲያይ እሱ ሀብታም ይሆነ ይመስላል። ወደ ከተማ ቢመጣ እሱ የያዘው ካፒታል አንድ ሸቀት ሱቅ አይከፍትም፣ ትንሽዬ ኪዮስክ ማለት ነው። በቃ የሆነ በኢባዳ ነስ ያለ የደከሙ መሀል ሲሆን ስንሆን እኛ ትንሽ የተለየ ነገር ስንል ሸይጧን እንደ አፎፋ ይነፋፋናል። አፎፋ ባዶ ነው አይደል የሚነፋው? የአፎፋ ይዘት የራሱ ነው አይደለም? ውስጡ ባዶ ነው። ትንሽ ነገርም አይችልም። ትንሽ ነገር ሲነካ ይፈነዳል። እንደዛ እንደ አፎፋ ስንሆን ትንሽም ወንጀል አንችልም፣ ትንሽም ስንሰራ አያስችለንም። ያ ነው። ስለዚህ የዚህ መድኃኒቱስ ምንድን ነው? የዚህ መድኃኒቱ አንደኛ የፈለግነውን ነገር ብንሰራ የሰራነው እዚህ ግባ እንዳልሆነ፣ ሁለተኛ እኛ ማነን የሚለውም ማሰብ ነው። እኛ ማነን? የአላህ ባሪያዎች አሽከሮች ነን። አሽከር የሰራውን ቢሰራ ሁሌ መስራት እንጂ ሌላ እንትን የለውም፣ የሆነ የሚሰማው ስሜት የለም። ሁለተኛው አላህ ከፈጠረን ዓላማ አኳያ አላህ ስብሓነሁ ወተዓላ ስሩ ብሎ ጀነት አትገቡም ቢል እኮ ይችላል። አንድ ሰው በጎች ገዛ፣ አንዱን አረደው፣ አንዱን ሸጠው፣ ሌላውን አረባው፣ ሌላውን ለሰው ሰጠ፣ ወንጀል አለበት? አለበት እንዴ? አለበት? የራሱ በግ ነው። አንዱን ሸጠ፣ አንዱን አረደ፣ አንዱን ስጦታ ሰጠ፣ ሌላኛውን አረባው፣ ወንጀል አለበት? ለምን? ንብረቱ ስለሆነ። አንዱን ጸግብ ፈጥሯል? የበጉን ቀንዱን ፈጥሯል? አልፈጠረም። እኛ የማንን? የአላህ ነን። አላህ እንደፈለገ ሁኑ፣ ከፈለገ አፈር ሁኑ ማለት ይችላል። ስለዚህ አላህ ነን፣ አላህ ነው የፈጠረን፣ የእሱ ንብረት ነን። በሱ እንደሱ ካደረገን ከፈጠረን ካረግልን አኳያ አላህ ከዋለልን ውለታ ወይን ተውዱ ኒዕመተላሂ ላ ትሑሱሃ፣ የአላህን ጸጋ ብትቆጥሩ አጨርሱትም፣ ስፍር ቁጥር የለው ማለት ነው። እስቲ አስቡት፣ አስተንትንት። ዋታኩ ሚን ኩሊ ማ ሰአልቱሙሁ አለ፣ የጠየቃችሁትን ሁሉ ሰጣችሁ። ወይን ተውዱ ኒዕመተላሂ ላ ትሑሱሃ፣ የአላህን ጸጋ ብትቆጥሩት አጨርሱትም። እስቲ እስከ ዛሬ ስንት ነገር ጠይቀ ነው አላህ ከልክሎናል? እኛ ዱዓ አላረግንም እንጂ ከዱዓ ተዘናጋን ተሳለፍን፣ ወይም ደግሞ ልባችን ጠቦ ኢማናችን ጠቦ የምናደርገው ዱዓ ተልከስካሻ ሆኖብን ሲሳካልን ከእንደገና ሌላ ዱዓ እናደርጋለን አይደለን? እሺ፣ አላህ ያዋለልን ውለታ ጥርሳችን ቢመዘምዘን ምን ያህል ነው እንቅልፍ የሚነሳን? ለዛ የምንሰራው ኢባዳ ለጥርስ ለመመዝመዙ አላህ እሱን አፍያ ላደረገን ይሆናል። ከዛ በላይ ኒዕማ ኢማን ሰጥቶናል፣ ተውሂድ ሰጥቶን፣ ሱና ሰጥቶን በረሱል ሰለላሁ ዐለይሂ ወሰለም መንገድ ላይ ሆነ። ከዚህ በላይ የሚያስደስት ነገር አለ? ቁል ቢፈድሊላህ ቢረሕመቲ ፈቢዛሊከ ፈሊየፍራሁ ወ ኸይሩ ሚማ የጅማውን እንዳለው በዚህ ይደሰቱ አለ። እንግዲህ ይሄ ከዱንያው እንኳን ጥቅም አኳያ እዚህ ግባ የሚባል አይደለም ማለት። ጆሮአችን ላይ የሆነች ትንኝ ብትገባ እንቅልፍ አይነሳን? እንደ እንቅልፋችን እኮ ስንተኛ አላህ መላኢካዎች የሚጠብቁ አድርጎልናል። እየተጠበቅን ነው እንጂ እንደኛ እንቅልፍ አተኛኘት። ጆሮአችን ላይ እኮ ትንሽ ነፍሳት ከገባች አለቀ፣ ቁጭ ብድግ ነው የምንለው። አሁን ቫይረስ የሚባለው ይታያል አይታይም፣ ግን እኛን ያሽመደምደናል። ከዚህ ሁሉ አላህ ጠብቆ ላደረገው የእኛ ኢባዳ እዚህ ግባ የሚባል አይደለም። ከሰራነው ኃጢአት ወንጀል አኳያስ የሰራ ነው ኸይር ስራ ያን ያህል ነው? ከኛ በስተፊት የነበሩ የሰሩትን ኢባዳ ስናይ ከኛ ጋር ይወዳደራል ወይ ነው? ስለዚህ በዲን ጉዳይ የበላይህን ተመልከት፣ የበታችን ከተመለከት የልብ ልብ ይሰማሃል ብሏል። በዱንያ ጉዳይ የበታችን ተመልከት፣ የበታችን ያላን ኒዕማ ያስረሳሃል፣ ሌላ ፉክክር ውስጥ ትገባለህ ነው። ናም ስለዚህ ነው አላህ ሱብሓነሁ ወተዓላ ረሱሉን ሰለላሁ ዐለይሂ ወሰለም እንዴት አድርጎ ነው የመከራቸው? ወላ ተምኑን ተስተክፊር፣ ትንሽ ሰርተ እንደ ብዙ አትቁጠር ብሏቸዋል። ትንሽ ሰርተ
እንደ ብዙ አትቁጠረ። ብዙ ከመሰለ ከኸይር ስራ ትቋረጣለህ። ብዙ ሰዎች ከኸይር ስራ የሚቋረጡት ትንሽ ሰርተው በቃ ለምሳሌ ቁርአን ይሐፍዛል አንዱ ወለዷሊን ሲያሰግድ ሰው አሚን ብሎ ሲያጅበው በቃ ጨረሰ። ያም ሐፊዚ ሐፊዚ ነው አለቀ በቃ። ከዛ በኋላ خلاص የድሮ ሐፊዝ የሚባሉት ሚሊዮን ሐዲስ 500 ሺህ ሐዲስ 200 ሺህ ሐዲስ ያፈዙ ናቸው። ከዛ በኋላ አለቀ። በኋላ ያልሆነ ቦታ ታይዋል። ለምን እንደ ትልቅ እንደ ብዙ ስናይ ሸይጣን ይጫወት። ሸይጣን ቤት በኩል እንደሚጫወት አይታወቅም። ስለዚህ ትንሽን ስራ እንደ ብዙ አትይ። ምን ትሆናለ? በቃኝ ትልና ከመስመር ያስወጣል ማለት ነው። ሌላው አላህ ስራችን እንዳይመልሰው ተቀባይነት እንዳያሳጣው መፍራት፣ አለ መፍራት ለስራ እንድንስተጓጎል የሚያደርገን ኢስቲቃማ። ስለዚህ ቅድም የተነገረው አለ እንግዲህ ኸይር ስራ ሰርተው ይፈራሉ አላህ ይቀበለኛል ወይ ብሎ። ሌላው አንዳንዴ ስጋት ተስፋ ማጣትም ሰዎችን ኢስቲቃማ እንዳያደርጉ ያደርጋቸዋል። እኔ አሁን ቺን ሰርቼ አላህ ሊቀበለኝ ነው? ይሄ ሁሉ ወንጀል ሰርቼ እንዲህ ሲል ሸይጣን እንትን ይላል። ከራህመት እንድንወጣ ስለሚፈልግ በዚህ በኸይሩም ይሁን በሸሩም ባብ ብቻ ከመስመር ማስወጣት ነው። እንዴት ነው አሉ ኢብኑል ቀይም ምን ይላሉ? ሸይጣን እንግዲህ ሱናም ይሁን ዋጅም የሚያስተውህ ነገር ከመጣ ከሸይጣን ነው አሉ። እንደ ኸይር ሐሳብ አድርጎ የኢማን ሐሳብ አድርጎ ያመጣል አሉ። ቁርአንና ሐዲስን ከኻለፈ የፈለገ ኢማን ሐሳብ ቢሆን አሽከንጥረታለው ነው። ሁለተኛውስ ሱናን ወይ ዋጅብን ካስጣለ የሸይጣን ወስዋስ ነው አሉ። ግልጽ ነው አይደል? ሱናን ወይ ዋጅብን የሚያስጠል ከሆነ የሸይጣን ወስዋስ እንጂ የኸይር አይደለም። በዚህ ምልክቱ ይሄ ነው አሉ። ስለዚህ ተስፋ ማድረግ አላህ ላይ። ሙእሚን እንግዲህ በሁለት ክንፍ ነው የሚሄደው። ይሄ ክንፍ ከሌለው ዋጋ የለውም። ሶስት ክንፍ ሶስት ነው እንደ ወፍ ነው ብሏል ኢብኑል ቀይም። ኢብኑል ቀይም አለይሂ ረህመቱላህ ሙእሚን ስራው እንደ ወፍ ነው የሚቆጠራሉ። ወፉ አንገት እና ሁለት ክንፍ አለው። አንገቱ መሐባ ነው አሉ። መሐባ ነው መውደድ፣ አላህን መውደድ፣ ረሱል ሰለላሁ ዐለይሂ ወሰለም መውደድ፣ ረሱል ሰለላሁ ዐለይሂ ወሰለም የሚወዱትን መውደድ፣ አላህ የሚወደውን መውደድ፣ ከዛም ደግሞ ኸይር ስራን መውደድ። መጥላት ምንድን ነው? ኒፋቅ ነው። ዛሊከ ቢአነሁም ከሪሁ ማ አንዘለላህ ይተበዑ ማ አስኸጠላህ ወከሪሁ ሪድዋነሁ ዛሊከ ቢአነሁም ይተበዑ ማ አስኸጠላህ ወከሪሁ ሪድዋነሁ ፈአሕበጠ አዕማለሁም። አላህን የሚያስቆጣ ነገር ተከተሉ፣ የወደደውን ዲን፣ የወደደውን የረሱል ሰለላሁ ዐለይሂ ወሰለም መንገድ፣ የወደደውን ነገር ሙእሚኖቹን ጠሉ። ስለዚህ ምን አደረገ አላህ? ስራቸውን አበላሸው። ስራ የተበላሸው ለምንድን ነው? ለምንሰራው ስራ እየወደደን መሆን አለበት፣ ደስ እያለን መሆን አለበት። ስለዚህ አንዱ ይሄ ነው። ሁለተኛውስ መስጋት፣ አንደኛው ክንፍ ነው አሉ። ስጋት አላህ ባይቀበልኝስ? ሌላው ደግሞ ተስፋ ነው አሉ። ወፉ መብረር የሚችለው ሁለት ክንፍ ሲኖረው ነው። አንገት ከሌለው ሩህ የለውም። መሐባ ከሌለ ኢባዳ ሩህ የለውም። ስጋት ብቻ ከሆነ የኸዋሪጅ ኢባዳ ነው። ሁሌ ጀሃነም ገባለሁ ሁሌ በቃ ምንም፣ ስጋት ብቻ አንዱ ክንፍ የለም ማለት ነው። አንዱ ክንፍ ከሌለ መብረር ይችላል አይችልም? ተስፋ ብቻ ከሆነ የሙርጂያ ኢባዳ ነው ማለት ነው። ይህም አይሆን፣ ሁሉም ሚዛናዊ ማድረግ ነው ማለት ነው። ሚዛናዊ አድርጎ በራሪው እንዲበር ይሄ ሚዛን ያስፈልገዋል ማለት ነው። አለበለዚያስ ወፉ የማንም መጫወቻ ይሆናል። ጉንዳንም ህፃንም ሁሉም ይጫወትበታል። ሙእሚንም ምን ይሆናል? ሸይጣኑ ህፃኑ ማለት ሸይጣኑ ወስዋሱም ሸያጢን ልኢንስ ሸያጢን አልጂን ሁሉም ይጫወትበታል በቀላሉ ማለት ነው፣ እንደዚህ ካልሆነ። ስለዚህ ይሄን ሚዛናዊ አድርገን መጓዝ ነው ማለት ነው። ለምሳሌ ሰውየው ኸይር ነገር ላይ ሲሆን፣ ሁሌ ኸይር ላይ ሲሆን ያረቢ እንዳልበላሽ እንዳልጠፋ ብሎ መስጋት አለበት። አመዛኙ ደግሞ ተስፋ የሚያስቆርጥ ነገር ላይ ሲሆን ወደ አላህ ተስፋ ማድላት አለበት። ወፉ አንዳንዴ እንዲህ አንድ አቅጣጫ ይሄዳል፣ ሚዛኑን እየጠበቀ ነው ማለት ነው።
ገደል ሲሆን ያው ግራቪቲ የሚሉት አለ እንግዲህ እንደዚህ ይጣበቃል ማለት ተስፋ የሚያስቆርጥ ነገር ላይ ሲሆን በአላህ ላይ ተስፋውን ሙሉ ማድረግ አለበት ማለት ነው ስለዚህም ምን አሉ ላይሙተና አሐዱኩም ኢላ ወሁ ይህሲኑ ዘን ቢላህ አንዳቹ እንዳይሞት ብሎ አረሱል ሰለላሁ ዐለይሂ ወሰለም በአላህ ላይ ያለው ግምት እምነት ወይም ጥርጣር የሚባለው መልካም ሳይሆን እንዳይሞት ነው ተስፋ መቁረጥ የለብንም እስከ መጨረሻው ድረስ 99 ላይ ለምን አንደርስም ልንሞት አፋፍ ላይ ደርሰን 1% ነው የቀረው ዋጋ የለውም ብንባል አይ ኢንሻአላህ አፊያ ሆኜ እሄዳለሁ ነው ልንወድቅ አፋፍ ላይ ደርሰን 1% ቀርቶን ኢንሻአላህ እነሳለሁ ማለት ነው አሁን እንግዲህ ያው ወደ ሌላ ነገር ልገባ ነው ከሰሞኑ የዋጋ ግሽበት የኑሮ ውድነት የሀገር አለመረጋጋት ምን እየተባለ ነው ዶላር ጨመረ እንደዚህ ሆነ በቃ ሽብር ለምን የሚያኖረው ማን ምን አሉ በርካሽ ጊዜ ያኖረው በወድም ጊዜ የሚያኖረው ማን ነው በወድም ጊዜ በርካሽ ጊዜ ያኖረው ያኖራል እስከ ዛሬ ግን ኑሮ አልተወደደም የተባለ ሰምቻለሁ እኔ ባህቴ ያው እዚሁ አዲስ አበባና አካባቢዋ ላይ ነው ቶልጂ ያደኩት የኖርኩት ጤፍ 101 ኩንታል በ25 ብር ሲገዛ አቃለሁ በኔ ሀያት ማለት ነው የዛኔ ሙድ ነው ይባል ነበር ስለዚህ ምንም የሚደንቅ ነገር የለም የሚያኖር ማን ነው አላህ ስለዚህ ወደ አላህ ተስፋ ማድረግ ነው